የከበረ ሰላምታችን በመላው አለም ለምትገኙ የጊዮን ቲዩብ ጊዮን መጽሄት አድማጮች ይድረስ እያለን ለሰአቱ ናቸውን ዜናዎች አረስቶቹን ከዚህ እንደሚከተለው አስቀድመን እንጀምራለን ሰራዊቱ ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል ሲሉ ጀነራል ጌታቸው ጉዲን አስታወቁ አብን ከድርጅት ህገ ደንብና አሰራር ውጪ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽሟል ባላቸው ከፍተኛና መካከለኛ አመራሮቹ ላይ የእርምት ውሳኔ ማሳለፉን አስታወቀ በጋራ ጉዳዮች ላይ በመነጋገር ጠንካራ ሀገረ መንግስት ለመፍጠር ሁሉም ኃላፊነት ሊወጣ ሲሉ የኦነግ ሊቀመንበር የፖሊሲ ጉዳዮች አማካሪ አቶ ኢብሳ ነገው ገለጹ የነጻነትና እኩልነት ፓርቲ ችግሮች እንዲወገዱና ሰላም እንዲሰፍን ትኩረት ሰጥቼ እሰራለሁ ሲል አስታወቀ 64 ሚሊዮን ብር የሚገመት ወርቅ በህገ ወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ በቁጥጥር ስር ዋ ላይ የሚሉት ይገኙበታል አሁን ዜናዎቹን በዝርዝር እንመለከታለን አብራችሁን ቆዩ ሰራዊቱ ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ ይገኛል ሲሉ ጄኔራል ጌታቸው ጉዲና አስታወቁ ሰራዊቱ እንደ ሀገር ሊቃጣብን የሚችልን ማንኛውንም ትንኮሳና ጥቃት በብቃት መመከት በሚያስችል የዝግጁነት ደረጃ ላይ እንደሚገኝ የሰሜን ምዕራብ እዝ ዋና አዛዥ ጄኔራል ጌታቸው ጉዲና ተናግረዋል አሸባሪ ቡድን ከጀሌዎቹ ጋር በማበር የከፈተውን ሀገር የማፍረስ እቅድ መከላከያ ሰራዊቱን በውስብስብ ሁኔታ ውስጥ ሆኖ ማክሸፍ መቻሉን የገለጹት ጄኔራሉ ከዘመቻ በኋላ የተገኘውን አንጻራዊ ሰላም በመጠቀም ጥቅም ተቋሙ በሞራል በሰው ኃይል በብቃትና በማቴሪያል የተሟላና ግዙፍ ሀይል እንዲሆን ማድረግ ተችሏል ብለዋል ሰራዊታችን እያንዳንዷን ሰአት በስልጠና ላይ በመዋል ድልም በአስተማማኝ መልኩ ማምጣት በሚችል ቁመና ላይ እንዲደርስ ማድረግ መቻሉን የገለጹ ጀኔራል መኮንኑ ሀገራችንን ለመድፈር በሚያስቡ አካላት ላይ መንግስት በሚያስቀምጠው አቅጣጫ መሰረት የማያዳግም እርምጃ እንደሚወሰድ አሳስበዋል ተቋሙ በአሁኑ ሰዓት ኢትዮጵያ የሆነ ሰራዊት የመገንባት ሂደቱን ያሳካ ና ሀገራዊ ፍቅርና ስሜት ያለው ሰራዊት የገነባ በመሆኑ ለቀጣይ ገዳጅ አፈጻጸም ስኬታማነት ድርሻው የጎላ መሆኑን ገልጸዋል በየትኛውም የኢትዮጵያ አካባቢ የሚነሳ ንሳት እያንዳንዳችን እንደሚያቃጥለን መረዳት ከሁሉም ኢትዮጵያ የሚጠበቅ ተግባር መሆኑን ጀኔራል ጌታቸው ጉዲና ገልጸው የተለያዩ ምክንያቶችን መነሻ በማድረግ ለጁንታውና አጋሮቹ ድጋፍ በመስጠት ሀገራችን አደጋ ላይ እንድትወርቅ የሚሰሩ አካላት ቆም ብለው ማሰብ እንዳለባቸው መናገራቸውን ከሀገር መከላከያ ሰራዊት የተገኘው መረጃ ያመላክታል የአማራ ብሔራዊ ንቅናቄ አብን ከድርጅት ገደን አሰራር ውጭ በመሆን አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽሞ አልባላቸው ከፍተኛና መካከለኛ አመራሮች ላይ የእረምት ውሳኔ ማሳለፉን አስታውቋል የፓርቲው ስራ አስፈጻሚ ኮሚቴ በ298 2014 ባደረገው አስቸኳይ ስብሰባ ነው በፓርቲው መዋቀር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በተመለከተ ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ ውሳኔዎችን ማሳለፉን ያስ ታወቀው ፓርቲው በዚህ ውሳኔው የንቅናቄው ስራ አስፈጻሚ አባል አቶ ክርስቲያን ታደደን የመጨረሻ ማስጠንቀቂያ የሰጣቸው ሲሆን የንቅናቄው ከፍተኛ አመራር ሆኖ ሳለ የተጣለባቸውን ከፍተኛ ሀላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል ሲል ገልጿል ይሁን እንጂ አሁንም በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍራስ ከሚንቀሳቀሱ አንጃዎች ጋር ህብረት በመፍጠር ና የንቅናቄው የሐሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ብሏል በሌላ በኩል ፓርቲው አስር የመካከለኛ አመራሮችንና አባላትን ከድርጅቱ ያገደ ሲሆን የሁለት የቋሚ ኮሚቴዎች አባላትም እብቅ ማስጠንቀቂያ መስጠቱን ከወጣው መግለጫ መረዳት ተችሏል በጋራ ጉዳዮች ላይ በመነጋገር ጠንካራ ሀገረ መንግስት ለመፍጠር ሁሉም ኃላፊነቱን ሊወጣ ይገባል ሲሉ የኦነግ ሊቀመንበር ፖሊሲ ጉዳዮች አማካሪ አቶ ኢብሳ ነገ ገለጹ ሀገርን ወደ ብጥብጥ ከሚወስዱ ድርጊቶችና ተግባራት በመቆጠብ በሀገር ሰላምና ደህንነት ሁሉም የድርሻውን በማበርከትና በጋራ ጉዳዮች ላይ በመነጋገር ጠንካራ ሀገረ መንግስት ለመፍጠር ሁሉም ኃላፊነቱን ሊወጣ እንደሚገባ ተገለጸ የኦሮሞ ነጻነት ግንባር ሊቀመንበር ፖሊሲ ጉዳዮች አማካሪ አቶ ኢብስ አነጎ ለኢትዮጵያ ፕሬስ ድርጅት እንደገለጹት በጋራ ጉዳዮች ላይ በመነጋገር ጠንካራ ሀገረ መንግስት መፍጠር ያስፈልጋል ብለዋል በሀገር ሰላምና ደህንነት ጉዳዮች ላይ ሁሉም አካላት ተጠቃሚ በመሆናቸው ሀገርን ወደ ብጥብጥ ከሚመሩ ተግባራት መቆጠብ ተገቢ መሆኑንም ጠቁመዋል የፖለቲካ ፓርቲዎች ሊቃን እና ማህበረሰቡ በጋራ ጉዳዮች ላይ በመነጋገር ጠንካራ ሀገረ መንግስት መፍጠር እንደሚገባም ተናግረዋል የሀገር ሰላምና እድገት ሊረጋገጥ የሚችለው ሀገር ስትኖር መሆኑን የጠቆሙት አቶ ኢብሳ በዚህ ረገድ የመንግስት ድርሻ ጠንካራ መሆን እንዳለበት ና የሀገሪቱ የዲሞክራሲ ስርዓትም ወደ መሬት ማውረድ ና የዜጎችን ሰላምና ደህንነት መጠበቅ ይገባልም ብለዋል ና ኩልነት ፓርቲ ችግሮች እንዲወገዱና ሰላም እንዲሰፍን ትኩረት ሰጥቶ እንደሚሰራ ገለጸ በኢትዮጵያ ውስጥ ለሚነሱ ግጭቶች የፍሰቶችና የመልካም አስተዳደር መጓደሎችና ለመግባባቶች እንዲወገዱና ሰላም እንዲሰፍን ትኩረት ሰጥቶ እንደሚሰራ ፓርቲው አስታውቋል የፓርቲው ሊቀመንበር ዶክተር አብዱል ቃድር አደም እንደገለጹት በኢትዮጵያ ውስጥ ለሚነሱ ችግሮች የመፍትሄ አካል ለመሆንና ሰላም እንዲሰፍን የሚደረገውን ጥረት በማገዝ የበኩሉን ሀላፊነት ይወጣል ብለዋል ዜጎች በሰላም ወጥተውት ለመመለሳቸው እርግጠኞች መሆን መቻል አለባቸው ሰላም የሁሉ ነገር መሰረት ነው ልማቱ የሚኖረው ኢኮኖሚው ማረጋጋት የሚቻለው ሰላም ሲኖር ነው ሁሉም ቅድሚ ያለ ሰላም ሰጥቶ መስራት እንደሚጠበቅበትም አመልክተዋል ችግሮች በተለያየ አካባቢ ይፈነዳሉ አንዱ እሳት ስናጠፋ ሌላኛው እሳት ይፈጠራል ይህን ችግር ለመፍታት ና ኩልነት ሀገራዊ የፖለቲካ ድርጅት ዋነኛ አጀንዳ አድርጎ እየሰራ ነውም ብለዋል ሰላምን ለማምጣት አቅማችን የፈቀደውን ሁሉ ለማድረግ እየሰራ ነው ያሉት የፓርቲው ሊቀመንበር ባለፉት አራት ዓመታት ሰላምና መረጋጋት ማምጣት እንዳልተቻለም ገልጸዋል በአገር ያሉት የፖለቲካ ድርጅቶች ሊሰሩበት የሚገባው ሰላምና መረጋጋት እንዲመጣም ነው ብለዋል ሁሉም ዜጋ በየትኛውም አካባቢ ያለ ሰላም ሰጥቶ ሊሰራ ና ሊንቀሳቀስ እንደሚገባም ጨምረው ተናግረዋል ሁላችንም ዜጎች በርብርብ ችግር ሊፈጥሩ የሚችሉ ጥያቄዎችን ና የስጋት ምንጮችን ማጥፋት ካልቻል ኢትዮጵያ ከድህነት ተላቃ ዜጎች በሰላም በነጻነት ና በኩልነት ይኖራሉ ብሎ ማሰብ አይቻልም ብለዋል ዶክተር አብዱልቃድር አደም 4 64 ሚሊዮን ብር የሚገመት ወርቅ በህገ ወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ በቁጥጥር ስሩ አለ 4 ሚሊዮን ብር የሚገመት ወርቅ በህገ ወጥ መንገድ ደብቆ ኬላ ጥሶ ለማለፍ የሞከረው አሽከርካሪ የኢትዮጵያ ፌዴራል ፖሊስ የጉምሩክ ና በአካባቢ የነበሩ የኦሮሚያ ክልል የሚሊሻ ኃይላት ባደረጉት ብርቱ ክትትል በቁጥጥር ስር መዋሉ ተገልጿዋል 9214 ዓ ም ከቀኑ 11 ሰዓት ተኩል በኦሮሚያ ክልል ነጌሌ ቦረና ከተማ ዶሎ በርኬላ ሰሌዳ ቁጥሩ ኮድ 3ት ኤኤ ኢትአአ 03775 የሆነ ቶዮታ ደብል ፒክፕ ላንድ ክሩዘር ከነጌሌ ከተማ ወደ ሶማሌ ክልል ለመሄድ ቀጥታ በጉምሩክ ኬላ በኩል ወጥቶ ለፍታሻ ሲያስቆሙት ፈቃደኛ ባለመሆን በኬላው ጎን ባለው የእግረኛ መንገድ በመጠቀም ጥሶ ለማለፍ ሲሞክር ለማስቆም የኢትዮጵያ ፌዴራል ፖሊስ አባላት በጥይት ቢተኩሱም ታይቆም በማምለጥ ላይ ያለ የጉምሩክ ና የኢትዮጵያ ፌዴራል ፖሊስ አባላት በአካባቢው ለነበረው ኮማንድ ፖስት መረጃውን በፍጥነት ማስተላለፋቸው ተገልጿል በዚህም ዶሎ በራ አካባቢ በሚገኘው የእርዳታ ኃይል ማራገፊ የአየር ኃይል አካባቢ የኦሮሚያ ሚሊሻ ኃይል ባደረጉት ብርቱ ክትትል ተሽከርካሪ በቁጥጥር ስትሩሎ በኢትዮጵያ ፌዴራል ፖሊስ አባላት ሲፈ 2016 ኪሎ ግራም ወርቅ የተገኘ ሲሆን አሁን በገበያ ላይ ባለው ዋጋ በብር ሲተመን 64 ሚሊዮን ብር የሚያወጣ መሆኑም ተረጋግጧል ከናሽከርካሪው በቁጥጥር ስር የዋለው ወርቅም በኦሮሚያ ክልል ነጌሌ ከተማ በሚገኘው ጉምሩክ መቆጣጠሪያ ጣቢያ መጋዘን ውስጥ ገቢ መደረጉንም የፌደራል ፖሊስ ገልጿል የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራረጥ ናቸው ዜናዎች ነ ይመስሉ ነበር ስትከታተላችሁን አመሰገን ሰላም በያላችሁበት